ሰላም ጤና ይስጥልኝ። እንዴት ናችሁ? ሁሉ ሰላም ነው? እግዚአብሔር ይመስገን፣ እኔ ጋር ሁሉ ሰላም ነው። ዛሬ ደግሞ የምሰራው የበግ ስጋ ነው። የበግ ስጋ ወጥ፣ የበግ ወጥ ነው የምሰራው። ባልጫ ነው የምሰራው። ስጋውን ከፍርጅ የወጣ ነው እና በደንብ እጥብ አድርጌ ውሃ ጨመርኩኝና ጣድኩት። እዚህ ጋር ደግሞ ሽንኩርት 3 ከግማሽ፣ ቲማቲም 1 ከግማሽ፣ 4 ፍሬ ነጭ ሽንኩርት፣ 2 ፍሬ ቃሪያ የምታቃጥለው አልከትፋትም፣ እና ጅንጅብል ይሄ ያለኝ። ይሄንን አሁን በደቃቁ ከትፈዋለሁ። ከቃሪያ ውጪ ሁሉንም እከትፈዋለሁ። እዚህ ጋር ሽንኩርቱን ከትፌ ያዘጋጀሁት ሽንኩርት ተከትፎ ተዘጋጅቷል። በዚህ መልኩ ሽንኩርት፣ ቃሪያ ያልተከተፋለሁ። ከዛ አሁን የደረቀ ሎሚ ጨመርበታለሁ። እዚህ ጋር ደግሞ የተንተከተከ ነው እና ይሄን ቆሻሻውን ማንሳት አለብኝ። ይሄን ቆሻሻ እንደዚህ አድርጌ ማንሳት አለብኝ። እንዲህ አድርጌ ማውጣት አለብኝ። ሎሚ፣ ቀረፋ አጥቤ ጨመርኩኝ። እዚህ ላይ በዚህ 3 ማንኪያ ዘይት አረኩኝ። ዘይት ብዙም ስለማያስፈልግ በዚህ በእንጨቱ 3 ትንሽ ነው የሚይዘው። እዚህ ጋር የምንተከተከውን ቆሻሻውን እንደዚህ በመጣልኝ ሰዓት እንዲህ በመጣ ሰዓት እያነሳውለት ነው። ቆሻሻውን ከላይ የሚመጣውን እንዲህ እያነሳው ስለማያስፈልግ ይሄን እንደዚህ እያነሳው እንትን እላለሁ። እዚህ ጋር እንግዲህ እነዚህን የምታዩትን ቅመም ልጨምር ነው። እዚህ ጋር ያሉትን ቅመሞች እጨምራለሁ ትንሽ ትንሽ አድርጌ። እዚህ ጋር የምታዩትን ቅመሞች እዚህ ጋር የምታዩትን ቅመሞች ሁሉንም አደረኳቸው። እዚህ ላይ ሁሉንም አደረኳቸው። ጨውም ጨምሬያለሁ። ጨው አልረሳውም። ጨውም ጨምሬያለሁ። እንግዲህ የራሱን ውሃ ሲመጥ እዚህ ጋር ያዘጋጀሁትን ቅመም ጨምሬ ያቁላለዋለሁ። ይሄንን እንደዚህ እያረኩ ሽንኩርቱ እስኪበስል ትንሽ ውሃ ጠብ እያረኩኝ አቁላለዋለሁ። ሳልሳ 1 ማንኪያ ጨመርኩኝ። እዚህ ጋር እንግዲህ ውሃ ጠብ እያረኩ ውሃ ጠብ እያደረኩ ሲይዝብኝ አማስለዋለሁ። እንግዲህ ሽንኩርቱ ይሄን ያህል ከተቁላላ
አሁን ደግሞ ስጋውን ጨምረና አንድ ላይ ይቆላላል ማለት ነው። ስጋውን ጨምሬያለሁ። ከሽንኩርቱ ጋር አብሬ እቆላለዋለሁ። ውሃ ጠብ እያረኩኝ አቁላለዋለሁ ቁሌቱ ወደ ስጋው በደንብ እንዲገባ። እኔ በትንሹ ስለምሰራ ነው። በብዛት የምትሰሩ ደግሞ እንደ መጠናችሁ መመጠን ትችላላችሁ። ውሃ ጠብ እያረኩኝ እንትን እያቁላላሁት ነው። ከዛ የምፈልገውን ያህል መረቅ እጨምራለሁ። አሁን ውሃ ከልስና እንዲንተከተክ ዝም ብዬ የከለስኩትን ውሃ በደንብ እንዲመጥ እተወዋለሁ። የሚበቃውን ያህል ጨመረና ይሄንን በቃ የሚበቃውን ያህል ነው የጨመርኩት። በቃ ይሄኛው ተንተክትኮ ተንተክትኮ ስጋውንም በደንብ ያበስለዋል። እስኪመጥ ድረስ መጠጥ ሳይሆን ያው የምፈልገውን ያህል እስኪደርስ ድረስ ከድነዋል። ከዛ ወደ ሩዜ ይሄዳለሁ። ሩዜ ይሄውና፣ ሩዜ ሁለት ብርጭቆ ነው፣ ሁለት ብርጭቆ ሩዝ ነው። ውሃ ጥጃ ያለው ስድስት ውሃ አድርጌ ያለው ሩዝ መቀቀያው ላይ ስድስት ብርጭቆ ውሃ አድርጌ ያለሁኝ። ከዛ አሁን ሩዜን ወጤ ትንሽ ተንተክትኮ ለመድረስ ሲቃረብ ሩዜን አጥብና ጨምራለሁ። እንግዲህ ሩዜን አጥቤ ጨመርኩኝ። ጨው አንድ ማንኪያና ዘይት ዘይቱን አድርጌ ወጤንም ከልሽ ያለው ሩዜንም ጨምር ያለው። አሁን ይሄኛውም ወጥ እስኪን ተከተክ በደንብ የምፈልገውን ያህል መረቅ እስኪደርስ ሩዙም ደግሞ እስኪ በስል ድረስ እጠብቃለሁ። ሩዜም ሊያልቅ ነው፣ ወጤም ሊያልቅ ነው። ወጤ በቃ ይኸው ወጤ በቅቶታል። አሁን ወደ ሳህን መገልበጥ ብቻ ነው። ይኸው በስሏል። በደንብ ያስታውቃል። ስጋው እንደዚህ ሲርቀው ከአጥንቱ ላይ መብሰሉ ያስታውቃል። ይኸውና ሩዜም ምንስ ሊዘጋ ነው። ከቀዩ ወደ አረንጓዴው ሲበራ በቅቶታል ማለት ነው። ይሄ በቅቶታል። አጠፋለው። መረቁ ይሄ በቂ ነው። እንኳን ለአዲስ ዓመት አደረሳችሁ። እንኳን አደረሳችሁ ለአዲስ ዓመት። በውጭ ሀገር የምትኖሩ ኢትዮጵያውያኖች እንኳን ለፈረንጆች አዲስ ዓመት አደረሳችሁ። እንግዲህ ቪዲዮዬን ላይክ፣ ሼር፣ ሰብስክራይብ በማድረግ ቤተሰብ ይሁኑ። የደውል ምልክቷን ተጫኑት። እስካሁን አብራችሁኝ ስለነበራችሁ አመሰግናለሁ። እግዚአብሔር ኢትዮጵያ ሀገራችንን ሰላም ያድርግልን፣ ምድራችንን ሰላም ያድርገው፣ ፍቅር ያላብሰን። ስለ ሁሉም አመሰግናለሁ። ተባረኩልኝ። በጣም ነው የምወዳችሁ። ክበሩልኝ፣ ክበሩልኝ። እወዳችኋለሁ። ቪዲዮዬን ላይክ አድርጉ፣ ሰብስክራይብ አድርጉ፣ ሼር ሰብስክራይብ በማድረግ ቤተሰብ ይሁኑ። የደውል ምልክቷን በመጫን
ሁል ጊዜ የመለቃቸው ቪዲዮዎች ኖቲፊኬሽን ወደ እናንተ እንዲመጣ ይረዳችኋል። አብራችሁኝ ስለነበራችሁ ክሊክ አድርጋችሁ ቪዲዮዬን ስለምታዩ አመሰግናለሁ። ክበሩልኝ፣ ክበሩልኝ፣ ክበሩልኝ። ሰላም ለምድራችን፣ ሰላም ለሀገራችን፣ ሰላም ለሕዝባችን። ተባረኩ።